እንደምን ሁላችኋል ኢትዮጵያውያን የለቱን አንኳር መረጃዎቻችንን እናሁለናንተ በዛሬ መረጃችን ኢጋድ የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ወይም ሸኔ ወደ ሰላም እንዲመለሱ ስለመጠየቁ እነግራቸዋለን እንዲሁም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ የሰላም ጥሪ ስለማቅርቧ የአፍሪካ የመሬት ፖሊሲ ጉባኤ በአዲስ አበባ እየተካሄደ ስለ መሆኑና ሌሎች አዳዲስ መረጃዎችን ይዤላችሁ ዚስትዶ ተገኝቻለሁ እስከ ዜናዎቻችን ፍጻሜ አብራቸ እንድትቆይ ጋብዛለሁ መልካም ጊዜ የኢጋድ መንግስትና የኦሮሞ ነጻነት ሰራዊት ወይም ሸኔ ወደ ሰላም እንዲመለሱ ስለመጠየቁ እነግራቸዋለን በመጀመሪያ መረጃችን በኢትዮጵያ መንግስትና ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ታጣቂ ቡድን መካከል በታንዛኒያ ዳሪ ሰላም ከተማ ሲደረግ የነበረው ድርድር ያለ ውጤት መቋጨቱን ተከትሎ የምስራቅ አፍሪካ በይነ መንግስት ድርጅት ኢጋድ ሁለቱ ወገኖች ለህዝብ ሲሉ ለሰላም እንዲሰሩ አሳስቧል የድርጅቱ ዋና አስፈጻሚ ኢትዮጵያዊው ዶክተር ወርቀነህ ገበየው በጉዳዩ በሰጡት መግለጫ ውይይቱና ድርድሩ ቅሬታዎችን መፍትሄ እንዲሁም ግጭቶችን በመፍታት ረገድ ሁነኛ ሚና አላቸውም ብለዋል ለሳምንታት ያህል በተካሄደ ሁለተኛ ዙር ድርድር ኢጋድ የአሸማጋዮችን ድርሻ ይዞ እንደነበረም ተጠቅሷል ድርድሩን በማቀላጠፍ ሂደት ሀያለ አሜሪካ መንግስት እንዲሁም አሮፓዊቷ ኖርዌይ ተሳትፈዋልም ተብሏል ይሁንና መንግስታዊ ሹማምንት እንዲሁም ወታደራዊ ኃላፊዎች ከታጣቂ ቡድን አዛዦች ጋራ ያገናኘው ውይይት ጠብ ያለ ውጤት ሳያገኝ ተጠናቋልም ተብሏል ሁለቱ ወገኖች ስምምነት ላይ ላለመድረስ አንዳቸው ሌላኛው ላይ ጣታቸውን መጠቆማቸውም ነው ተብሏል መንግስት ሸኔ ያለ የሚጠራውና በአገሪቱ ህግ በሽብር ቡድንነት የተፈረጀ ቡድን ሊተገበሩ የማይችሉ ጥያቄዎችን አቅርቧል በሚል ሲነቀፍ ቡድኑ በበኩሉ መንግስት መንገድ ለማስተካከል አሻፈረኝ በማለቱ በትክክል አቅጣጫ ለመራመድ የነበረው ታሪካዊ አጋጣሚ ከሽፏልም ብለዋል ዶክተር ወርቅ ድርጅታቸው በተመሳሳይ የድርድር ሂደቶች ላይ እንደታዘበ ተግዳሮቶችና ውስብስብ ነገሮች የሚጠበቁ ናቸው ያሉ ሲሆን ሁለት ወገኖች በሌላ ዙር ተገናኝተው መቅረፍ ያለባቸውን ጉዳዮች እንደሚፈቱ አሁንም ተስፋ አለኝ ሲሉም ገልጸዋል የዳሬ ሰላም ድርድሩ በሁለተኛ ዙርነት የተከናወነ ሲሆን ከወራት በፊት ተደራዳሪ ወገኖች በዛንዚባር ለውይይት ተቀምጠው እንዲሁም ሰላም የሚያወርድ ስምምነት ላይ ሳይደርሱ ቀርተዋል ይሁንና በወቅቱ አዎንታዊ እርምጃ መኖራቸውን ሁለቱም ወገኖች ገልጸው ነበረ አሁን ግን ጠንከር ያሉ የትችት ቃላት ከድርድሩ ፍጻሜ በኋላ ተሰምተዋልም እየተባለ ነው የጠቅላይ ሚኒስትር አብይ አህመድ የጸጥታ ጉዳዮች አማካሪ የሆኑት በድርድሩ ከተሳተፉ ሹማምንት መካከል አንደኛው የሆኑት ሬድዋን ሁሴን መንግስት የጋራ የመስማሚያ ነጥቦችን ለማግኘት እና ጥያቄዎችን ለመቀበል ቢጥርም ሌላኛው ወገን ደንቃራ ሁኗል በዚህም ንግግር ያለ ውጤት ተፈጽሟልም ብለዋል የመንግስት ኮሚኒኬሽን አገልግሎት በበኩሉ መንግስት አዝሎ መንግስት ያደርገኝ የሚል አጉራ ዘላልነት አሳይቷል ሲልም ታጣቂ ቡድኑን ወርፏል የኦሮሚያ ነጻነት ግንባር ሸኔ በበኩሉ የመንግስት ፍላጎት የመሪዎቹን እጅ መጠምዘዝ እንጂ ሊቀርብ የሚችሉ የመሰሉትን የሀገሪቱ የጸጥታና የፖለቲካ ችግሮችን መቅረፍ አይደለም ሲልም ተችቷል የምስራቅ አፍሪካ በይነ መንግስት ድርጅት ኢጋድ ታዲያ በመሪው በኩል በሰጠው ቃል ያለውን ችግር በሰላማዊ መንገድ ለመፍታት ፍላጎት በሚኖርበት ጊዜ ያልተገደበ ድጋፊን ለመስጠት ዝግጁ ነኝም ብሏል ኢጋድ በመግለጫው ተደራዳሪዎቹን አስተናጋጇን ታንዛኒያን የራሱ ሰራተኞችን እንዲሁም ዋሽንግተንንና ኦስሎን ምስጋና ይድረሳችሁም ብሏል በቀጣይ መረጃችን የአፍሪካ የመሬት ፖሊሲ ጉባኤ በአዲስ አበባ እየተካሄደ ስለመሆኑን ነግራቸዋለን ሴቶችና ወጣቶች ወደ ግብርና ሙያ ለመሳብ የሚበጁ የፖሊሲ ለውጦች እንዲደረግ በጉባኤው ላይ ተመክሯል በአፍሪካ የነጻ ንግድ ቀጠናና እየተስፋፋ በመጣው ዲጂታል የግብርና ምርቶች የንግድ ልውውጥ ተጠቃሚ መሆን ያሻልም ተብሏል ጉባኤው በዚህ አመት ለአምስተኛ ጊዜ በመካሄድ ላይ ያለ ሲሆን ምሁራን ተመራማሪዎች ና የመሬት ፖሊሲ ሊቃውንት እየተሳተፉበት ነው ሀሳብም እየቀረበበትና እየመከሩም ይገኛል በሁለት አመት የሚካሄደው ጉባኤ የሚያሰናደው የአፍሪካ መሬት ፖሊሲ ማዕከል ሲሆን ማዕከሉ የአፍሪካ ህብረት የአፍሪካ ልማት ባንክና የተባበሩ መንግስታት ድርጅት የመጻኒ ሀብት ኮሚሽን የጋራ ፕሮጀክት ነው ተብሏል ጉባኤው መከናውን ከጀመረ ከአውሮፓያን አቆጣጠር ከ2014 አንስቶ በአጉሪቱ በመሬት ጉዳይ የሚመክር ዋነኛ የባለሙያዎች መገናኛ ነው ተብሏል በግብርና ሙያ ዲጂታል ቴክኖሎጂ በማስፋፋት በፈረንጆች አቆጣጠር በ230 1 ትሊዮን ዶላር እንደሚደርስ የሚገመተው በግብርና ንግድ አግሮ ብዝነስ ዘርፍ የአፍሪካ ወጣቶች የበለጠ ተጠቃሚ ማድረግ ይገባል ሲልም ተሳታፊዎች አስተያየታቸውን ሰጥተዋል የተባበሩ መንግስታት ድርጅት የአፍሪካ ምጣኔ ሀብት ኮሚሽን ወክለው በጉባኤው የተገኙት ክሌቨር ገጸቴ ይህንን ብዙ የሚከብድ አይደለም ያሉት ሲሆን ለዚህም በምክንያትነት ከሀጉሪቱ ወጣቶች ህዝብ ውስጥ ከ አርባ እስከ 60 በመቶ የሚገመቱት ቀድሞውንም በዛርፉ በመሳተፍ ላይ ያሉ መሆናቸውንም አስተውሏል በቀጣይ መረጃችን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ሲኖዶስ የሰላም ጥሪ ስለማቅረቧን ነግራቸዋለን ሀገራዊ ሰላም መረጋጋትና አንድነትን ማስፈን በማስመልከት በወረሃ ጥቅምት ያካሄደውን ምልአተ ጉባኤ ተከትሎ የተሰጠ ነው በተባለው ና ትናንትና በወጣው መግለጫ በሀገሪቱ የሚታዩ ጦርነቶች ግጭቶች በአጭሩ እንዲቆሙ ቤተ ክርስቲያኗ ጥሪዋን አቅርባለች ሰላም ለማስፈን በሚደረገው ጥረት እንቢ ባዮችን አውግዛለው እንዲሁም ዘላቂ መፍትሄ የሚገኝባቸውን ሂደቶች እቀይሳለሁም ብላለች የሲኖዶሱ መግለጫ የሰላም ሰነዶችን በማሰጋጀ ማለት በአስቸኳይ የሆነ የሰላም ንቅናቄ በፍጥነት እንዲጀምር የጠየቀ ሲሆን ውጤት ሊያመጣ የሚችል ስልት ተቀይሶ ወደ ስራ መግባት ለነገ ሊባል አይገባም ብላለች ቤተ ክርስቲያኗ ሰላምን በማምጣት ረገድ ከምታደርጋቸው ተግባራት እንቅስቃሴዎች መካከል የራሷ የሰላም ልዑካን እንዲኖሯትና እንቅስቃሴዎችም በማዋቀር እንድትከናወን እንቅስቃሴዎች የምታደርግ መሆኑን በመግለጫዋ ጠቅሳለች ቤተ ክርስቲያኗ እስካሁን በታሪኳ አስታራቂ ድርሻ እንዲሁም አንድነት አንድነትና የህዝብ ሰላም በመጠቀም ረገድ ስታደርግ የቆየችውን አስተዋጽኦ ቀላል አይደለም ያሉት የሲኖቶሱ መግለጫ የቤተ ክርስቲያኗ ና የሊቃውንቷ የሰላም የማትፈን ክህሎት ብሎም ችግርን የመፍታት ጥበብ አሁንም በጠነከረ ሁኔታ የሚሻ ነውም ብለዋል በሰላም ግንባታ ረገድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሉም ኢትዮጵያዊ ያለ ልዩነት በማሳተፍ ሚና ለመወጣት በጥበብ በቋሚነት ትሰራለችም ብሏል ሲኖዶሱ ጨምሮ በሌላ መረጃችን የሳዉዲ ልዑክ ኢትዮጵያን እየጎበኞ ስለመሆኑን ነግራቸዋለን በሳዉዲ የትራንስፖርትና የሎጂስቲክ ሚኒስትር የተመራው የልኡካን ቡድን ኢትዮጵያን ባለስልጣናት ጋር የተገናኘ ሲሆን የተለያዩ ስፍራዎችን መጎብኘቱን መንግስታዊ ዜና ምንጮች ገልጸዋል ሚኒስትሩ ሳሌሕ ቢንና ስር የሚመሯቸውን ልኡካን ይዘው በሞቾ ደረቅ ወደብ በእንዳዴ የባቡር ጣቢያ ና በእንጦጦ ፓርክ ጉብኝት ያደረጉ ሲሆን በዚህም ወቅት በኢትዮጵያ በመጓጓዣ ና በሎጂስቲክ ዘርፍ ያሉትን እንቅስቃሴዎችም ተመልክተዋል ሚኒስትሩ ከመንግስታዊ የዜና ምንጮች ጋራ ቆይታ አድርገው አገራቸው እርሳቸው የሚመሯቸውን ዘርፎች ከኢትዮጵያ ጋር መስራት እንደምትሻም ተናግረዋል አልጃሰር ካገኟቸው የኢትዮጵያ ባለስልጣናት መካከል የትራንስፖርት ሚኒስትር አለሙ ስሜ የሚገኙ ሲሆን እርሳቸው የሁለቱ ሀገራት ግንኙነት በማጠናከር ዙሪያ አስተያየት ሰጥተዋል አቶ አለሙ ሁለቱ አገራት አብረው ሊሰሩባቸው የሚችሉ ምጣኔ ሀብታዊ ጉዳዮች መኖራቸውንም ተናግረዋል ከሚኒስትርነታቸው ባሻገር የሀገራቸውን የሲቪላይዜሽን ባለስልጣን ሀላፊ የሆኑት አልጀስ ከሁለት ሳምንት በቴክኖሎጂ ና የሰው ሰራሽ አስተውሎት ወይም አርቲፊሻል ኢንተለጀንት ምክንያት የትራንስፖርት ዘርፍ እጅግ ፈጣን እድገት እያሳየ እንደሆነም ገልጸዋል አለም አቀፋዊ ና ቀጠናዊ ትስስርም ጨምረዋል ብለውም ተናግረዋል አልጀስር ይህንን ያሉት በግብጽ ካይሮ ተገኝተው በመካከለኛው ምስራቅ አፍሪካ ትራንስፖርትና ሎጂስቲክ ጉባኤ ላይ ንግግር ባደረጉበትም ወቅት ነበረ በመጨረሻ መረጃችን ኬንያ ከኢትዮጵያ የመጡ አደገኛ ትንኞች አስቸግረውኛል ስለማለቷዋን እነግራቸዋለን። ሁለት የወባ በሽታ አይነቶች ያስተላልፋሉ የተባሉት የትንኝ ዝርያ በሀገሪቷ ሰሜን ክፍል በሽታው እንዳይስፋፋ ሰግቻለው ብላለች የኬንያ የበሽታ መቆጣጠሪያና መከላከያ ማዕከል የዋትንኙ አኖፍለስ ስቴፋን ሲ በሚል ሳይንሳዊ ስያሜም ይታወቃል ለብዙ ሞቶች መንስኤ የሚሆነው ፕላዝሞደም ፋልሲፓራ የተባለው የዋ አይነት እንዲሁም በስፋት ተሰራቾ የሚገኘው ፕላዝሚዲየም ቫይቫክስ የተሰኘው ሌላ የውባ አይነት ማስተላለፍ የሚችል ትንኝ ነው ተብሏል የትንኝ ዝርያው ለኢትዮጵያ ቀረብ በሚሉ የሚገኙ የማርሲ ቤት እና የቱርካና አውራጃዎች መገኘቱ የበሽታውን መቆጣጠሪያ ማዕከልም ገልጿል የወባ ትንኙ ዝርያ በእቃ መጫኛ ኮንቴነር ተደብቆ ከረጅም ርቀት ተጉዞ ከባድ ተሽከርካሪዎች ጋራ በመሆን እንደሚሰራጭም የተናገረው የማዕከላዊ ተመራማሪዎች ወደ ሌሎች የሀገራት አካባቢዎች እንዳይስፋፋም ስጋት ገብቶናል ብለዋል የዋትንኙ የጸረት ሰባይ መድኃኒቶች የመቋቋም አቅሙ ከፍ ያለ ሲሆን ህዝብ በሚበዛበትና በሰው ሰራሽ አካባቢዎች የመገኘት ልማድም አለው ተብሏል በኢትዮጵያ ና በጅቡቲ የወባ መስፋፋት ላይ አስተዋጽኦም ነበረው ተብሏል ኬንያ ባለፉት አመታት በግዛቷ ያለውን የወባ ስርጭት ወደ 50 በመቶ የሚጠጋ ደረጃ መቀነሷ በጤና እክሉ ዙሪያ የሚንቀሳቀሱ ተቋማት ያወጡት መረጃ ያመለክታል ለሰዓቱ የነበሩን አንኳር መረጃዎች እነዚህን ይመስሉ ነበረ በቀጣይ በአዲስና ወቅቱ መረጃ እስከምንገናኝ ድረስ ሰላም ቆዩን